ሰላም ጋይስ እንዴት ናችሁ? የኬዳጊ ኦፊሻል ዩቲዩብ ቻናል ቤተሰቦቻችንና ተከታታዮቻችን እንደተለመደው ዛሬ በጣም ለየት ያለ ትምህርት ይዤላችሁ መጥቻለሁ። ያ ደግሞ ምንድነው? እንዴት አድርጋችሁ ድራማችሁን ሚክስ እንደምታደርጉ በአዲስ መንገድ አሳያችኋለሁ። እኔ ፕራይቬት ስታይሎች ላይ መጣቀመውን ሚክሲንግ ማለት ነው። ሰው በጣም እነተኝ ነው ማለትችሁ ይሄን ነገር ጀስት ከዚህ በፊት ሌላ ሰው አይሳይታችሁ ያቃል አይ ዶንት አላቅ እርግጠኛ አይደለሁም ብቻ ግን ያንን በማሰብ በደንብ አብራርቼ ለመናገር ሞክራለሁ ማለት ነው። ድራማችሁን ስትሰሩ በጣም የሚያሳምርላችሁ ነገር ልንገርላችሁ። በጣም ብዙ ልጆች በዚህ ሳይድ ጥያቄ ስለምጠይቁኝ ስታይል እኔ ስሰራ አይረግጥም፣ ኖርማሊ በደንብ አይረግጥልኝም፣ ቤዙ ጋር ቱማች አይደለም እና ደግሞ ውበት የለውም፣ እንዴት ነው ቤዝ እንዲኖረው የምናደርገው? እነዚህን ጥያቄዎች በጣም ብዙ ልጆች ትጠይቁኛላችሁ። ሌላኛው ነገር ምንድን ነው፣ እኔ ስታይል ስሰራ እና የተሰሩ ስታይሎችን ስሰማ በጣም ነው የሚለያዩት። የተሰሩ ስታይሎች ሲሰሙ ስቱዲዮ የተሰሩ ነው የሚመስሉት እና በጣም ይለያያሉ። እነዛን ልዩነቶች እንዴት ማጥበብ እችላለሁ? ማለት እንዴት የራሴን ወደ አሪፍ ስታይል እንደ ወደሚባል ደረጃ ማሳደግ እችላለሁ? የብዙ ልጆች ጥያቄ ነው አይ ቲንክ። እና እኔ እንዴት ድራማችሁን ስቱዲዮ ላይ ከሚሰሩ የድራም ሚክሲንግ ስቴፖች ውስጥ ጥቂቱን ብቻ እነግራችኋለሁ፣ ጥቂቱን ማለት ነው። ምክንያቱም እዚህ ኪቦርድ ላይ በዛ ልክ ሊሚትድ ተደርገን ስላለን ማለት ነው። ኪቦርድ ላይ ባለው ነገር አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው ምንድን ነው፣ ኮምፕሬሽን የሚባል ነገር አለ። ኮምፕሬሽን ማለት ወይ ደግሞ ኖርማሊ ይህን ኮምፕሬሽን የምንለውን ፕሮሰስ ራን የምናደርግበት ጀስት ሶፍትዌሩ ሊሆን ይችላል፣ ፕለጊን ሊሆን ይችላል፣ ኮምፕሬሰር ይባላል። እዚህም ላይ አለ ኪቦርዳችን ላይ ማለት ነው። ኮምፕሬሰር ስራው ምንድን ነው? ለምሳሌ አይታችሁ ከሆነ አንድ ኦዲዮ እንደዚህ ሲጫወት አይታችሁ ከሆነ ቲቪዎች ላይ፣ የተለያዩ ቦታዎች ላይ፣ ቪዥዋላይዘሮች ላይ ስታዩ ዌቭ አለው አደለ? እና በጣም ከሚፈለገው ፍሪኩዌንሲ በላይ ከሆነ በጣም ቱማሽ ላውድ ይሆናል ማለት ነው። በጣም ደግሞ ሲያንስ ምን ይሆናል? በጣም ወደታች ዝቅ ያለ ድምፅ ይሆናል። አንድ ቦታ ከፍ፣ አንድ ቦታ ዝቅ ይላል ማለት ነው። ድራም ላይ ግን ኮምፕሬሽን የምንሰራበት የራሱ ቴክኒክ አለ። ፒች ቤንድ ነው። እሱን እኔ በሌላ ቲቶሪያል ይዤላችሁ እመጣለሁ። የእሱ ጥቅም ምንድን ነው? ድራማችን ብትን ያለውን ይወጥርልናል ማለት ነው። ሶ ድራማችን ዋይድ እንዳይሆን ያደርጋል ማለት ይሄ እንዴት ነው፣ በራሱ ድራሙ ኢፌክት ያለው አይነት ነገር ሲሆንብን ውጥር የምናደርግበት ቴክኒክ ነው። ያንን አሳያቸዋለሁ። ይሄኛው የኔ ኪቦርድ እንደዛ አክሰስ ስለማያደርግ ፒች ቤንዱ ስለማይሰራ ፕሮሰሶቹን እየነገርኳቸው ነው። አንደኛው ኮምፕሬሽን ያልኳቸው ይሄ ነው። ሌላኛው ፔዘር ምናምን ይባላሉ፣ ኢፌክቶችን ሎድ ማድረግ ኢኪው ማድረግ ነው። ስለዚህ እነዛን ወዮች ከኔ ጋር እናያለን ማለት ነው። ሶ ከኔ ጋር ድራም ሎድ እናደርጋለን፣ ኢፌክቶችን እየጨመርን ልዩነቱን እናያለን። ከዛ በኋላ እስቲ እነዚህን ኢፌክቶች የራሳችሁ ስታይሎች ላይ ሞክሩና ምን አይነት ለውጥ እንደምታዩ አንድ ላይ ቼክ እናደርጋለን ማለት ነው። እሺ ጋይስ፣ የመጀመሪያው ነገር ምንድን ነው? የምትመርጡትን ድራም የምታስገቡበትን ሌየር ማወቅ ነው። ስለዚህ እኔ ብዙ ጊዜ ላይቭ እንደዚህ በባንድ በምንሰራበት ጊዜ የምጠቀመው ፓወር ኪት ነው። ስለዚህ እዚህ በባንድ ስንሰራ ኮርድ ላይ ስለምሰራ እዚች ጋር ሌፍት ላይ ነው ማስገባው። አሁን ግን ለእናንተ ጀስት ለማሳየት ስለሆነ እዚህ ራይቷን ላይ መርጣለሁ ማለት ነው። ፐርክሽን ኤንድ ድራም ኪት የሚል አለ። ኖርማሊ 97975 ላይ ድራም ኪት በሚል ፎልደር እዚህ ጋር ታገኛላችሁ፣ ጥግ ላይ ማለት ነው። እኔ ጋር ግን ፐርክሽን ኤንድ ፐርክ ኤንድ ድራም ኪት የሚል አለ። እሱ እነካለሁኝ። ፓወር ኪቱ የሚለውን ድራም ነው የምጠቀመው ማለት ነው። ስለዚህ ፓወር ኪቱ የሚለውን ድራም አስገባለሁ ማለት ነው። ሶ ድራማችንን ቼክ እናደርጋለን። እዚህ ጋር የተደረበ ዳርክ ፋትሶ ፓድ አለ፣ እሱን አጠፋለሁ። ስለዚህ ይሄው እዚህ ጋር ኪክ አለ፣ እዚህ ጋር ሁለት ስኔር አለ፣ ፍሎር ቶም አለ፣ እዚህ ጋር ሎ ቶም አለ፣ ሚድል ቶም፣ ሃይ ቶሞች አሉ፣ ክራሽ አለ፣ ራይድ ቤል አለ ማለት ነው። ስለዚህ ድምፁን ላሰማችሁ። ሶ ይህንን ነው የሚመስለው ድምጻችን። መሀል መሀል ላይም በደንብ ቼክ እንድታደርጉ ጊዜ ይሰጣችኋለሁ ማለት ነው። ቀጥታ የመጀመሪያ የምናደርገው ነገር ምንድን ነው? ሚክሲንግ ውስጥ እንገባለን። ሶ ሚክሲንግ ውስጥ ስንገባ እዚህ ጋር የምናያቸው የተለያዩ ፓርቶች አሉ። ስታይል የሚላለ ሶንግ፣ እነዚህ አሁን
ከዚህ በፊት ስለ ቮይስ ሚክሲንግ ሳወራ በጣም በዚህ ጉዳይ ጥልቅ ነገሮችን አውርቻለሁ። እኔ አሁን ያስገባሁት ድምጽ ግን እዚ ራይት ዋል ላይ ስለሆነ እዚች ጋር እንደምታዩት ራይት ዋል ላይ ማለት ነው። ራይት ዋል ሚላለ እዚ ጋር የራይት ዋል ቦታ ላይ ያስገባሁት። ስለዚህ እኔ ሚክስ ማረጋውን እዚ ጋር አረጋለሁ ማለት ነው። እዚ ጋር መታገኙት ሁለት ነገር ነው፣ ባላንሲንግ ኤንድ ፓኒንግ። ባላንስ ማለት ድምጻችሁን የድራሙን መጨመር መቀነስ ትችላላችሁ። አዘርዋይስ ደግሞ ከላይ በኩል ሲ የሚል ታያላችሁ። ይሄ ሲ የሚለው ሴንተር ማለት ነው። ስለዚህ ፓን ማለት ኤንን አሁን በኤርፎን እየሰማችሁኝ ከሆነ በጣም በግልጽ መንገድ ትረዱኛላችሁ። ድራሜ ወደ ቀኝ ብቻ ነው የሚሰማው፣ እዛ እንዲሳረግ ወደ ግራ ብቻ ማለት ነው። ስለዚህ ወደዚህ ሳደርግ ደግሞ ሴንተር ላይ ይሆናል ማለት ነው። ስለዚህ ድራም ሁሌም ምን ላይ መሆን አለበት? ሴንተር ላይ። የሙዚቃ ግዴታ ነው። አሁን 670 የምትጠቀሙ 600 ምናምን ነገር የምትጠቀሙ ኪቦርዲስቶች በጣም በዚህ አጋጣሚ እድለኛ እንደሆናችሁ ልንገራችሁ። ኪቦርዱ ላይ አንድ ሌላ ፊውቸር አለ። ምንድነው? ያም ፊውቸር ሀታችሁን ለብቻ ፓን ማድረግ ትችላላችሁ፣ ወደ ግራ ወደ ቀኝ። ስኔራችሁን ለብቻ፣ ኪካችሁን ደግሞ ለብቻ ማለት ነው። ድምፅ መጨመር መቀነስ፣ ወደ ግራ ወደ ቀኝ ማድረግ ትችላላችሁ። እሺ፣ እኔ ኪቦርዱን ስለማላገኘው ነው ቪዲዮ ያልሰራሁላችሁ። ኪቦርዱን ግን እንዳገኘሁት በጣም እርግጠኛ ነኝ ቪዲዮ እንደምሰራላችሁ በዚህ ጉዳይ ማለት ነው። ሶ 670 ላይ ሌላ ፊቸር ያለው ይሄኛው፣ እያንዳንዱን ድራም ወደ ግራና ወደ ቀኝ ማድረግ ትችላላችሁ። በጣም ቀላል ነገር ናቸው። እኔ በደንብ አሳያቸዋለሁ። ብቻ ከኛ ጋር ይሁኑ ማለት ነው። ሶ እዚህ ጋር ፊልተር የሚለውን አንጠቀሙም ስለማያስፈልገን ለድራሙ ማለት ነው። ኢፌክት ላይ ግን ትመጡና እዚህ ጋር ካያችሁ የመጀመሪያው ላየር ሪቨርብ ይላል። ሁለተኛው ላየር ስሙ ኮረስ ነው። ሶስተኛው ዲኤሲፒ ነው ብለናል። ዲኤሲፒ ማለት ከዚህ በፊትም እንዳወራሁት በተደጋጋሚ ማለት ነው ዲጂታል ሳውንድ ፕሮሰሰር ማለት ነው። ስለዚህ እዚህኛው ላይ መተን ታይፕ እንላለን። ራይቷን ላይ መሆኑን ቼክ ማድረግ አለባችሁ። እዚህ ጋር ማርክ ያደረገው ማለት ነው። ይኸው እዚህ ጋር እንደምታዩት እዚህ ጋር ስነካ ወደ ራይት ቱ ይሄዳል። እኔ ግን አሁን ሚክስ ማድረገው የራይቷንን ስለሆነ ራይቷን ላይ መምጣት አለበት። ሶ እዚህ ጋር ታይፕ የምለውን ስነካ ዲኤስፒ 2 ላይ ያለው ኦፍ ሆኖ ነው ያለው። ስለዚህ እኔ ምን ላይ አደርገዋለሁ? ኦፍ ካለበት ወደ ራይት ዋን አመጣዋለሁ ማለት ነው። ይህንን ወደ ራይት ዋን እንደዚህ አመጣዋለሁ። ከዛ ኋላ እዚህ ጋር ፔዘር የሚለውን ኢፌክት ታስገባላችሁ። ዋው ድራማችሁን ሌላ ታሪክ ማለት ነው። የምሬን ነው የምላችሁ፣ ድራማችሁ ሌላ ታሪክ ነው የሚሆነው። ስለዚህ ከዛ ኋላ ደግሞ ከፔዘር ታይፖች ውስጥ ደግሞ ዳይናሚክ የሚለውን እኔ መረጥኩኝ ማለት ነው። ስለዚህ ቀጥታ ኢፌክቱ ይሄው እንዲህ ነው። አያችሁ ድራማችሁ እንዴት እንደሚያበላሽው። ግን እስቲ ይሄንን እንዴት ነው ማስተካከል የምንችለው? ማለት ራሱን ይሄን ፔዘሩን ማኔጅ ማድረግ እንችላለን ማለት እንዳይረብሸን፣ ድምፁ እንደዚህ እንዳይጨበላለቅ ትንሽ እናስተካክለውና ምን አይነት ለውጥ እንደምናመጣ ላሳያችሁ ማለት ነው። እዚህ ጋር ፓራሜትር የሚል አለ። ፓራሜትር የሚል ቦታ አለ። እዚህ ጋር እንደምታዩት ፓራሜትር ይላል። ሶ እዚች ጋር ሴንሲቲቪቲ የሚል ቦታ አለ። ሴንሲቲቪቲ ስለዚህ ሴንሲቲቪቲ ላይ እያንዳንዱ ነገር ማለትም ይሄ ፔዘሩ ማለት ነው ፊልም የሚያደርግበት ድራሙ ላይ ማለት ነው ስትቀንሱት በዛ ልክ ደግሞ ይቀንሳል። ይሄ ነው ኖርማል ድራማችን ማለት ነው። ስለዚህ ከፍ እናደርገዋለን እስከ መጨረሻ ሴንሲቲቪቲውን ስለምንፈልግ። ስለዚህ ወደ ታች ጋር መተን ደግሞ እዚህ ጋር መተን ኦፍሴት ማለት ጀስት ይሄኛው ኢፌክት ማለት ነው። ከድራማችን ላይ ኦፍሴት የሚያደርግበት ድራማችንን አፌክት ለማድረግ የሚወስደው ታይሚንግ ማለት ነው ኦፍሴት የምንለው። ስለዚህ ያንን ኦፍሴት የምንለው ታይሚንግ ደግሞ ከፍ ስናደርግ እየራቀ ይመጣል ማለት ነው። በቆይታ ጊዜ ውስጥ ነው የሚሰራው ማለት ነው። ስለዚህ በዛ ደግሞ ቼክ እናደርጋለን። ስለዚህ ይህንን ከፍ ታደርጋላችሁ፣ እንደገና 127 ላይ ታደርጉታላችሁ ማለት ነው። አሁን እየተሰማችሁ ከሆነ ከውስጥ ሌላ ድምፅ አለ። ከዛ በኋላ ደግሞ ይሄ ፋብ ሌቭል የሚል አለ። እዚህ ጋር ያያችሁ ነው። ይሄኛውን ስትጨምሩት ይኸው በጣም ቼክ ማድረግ ትችላላችሁ። ኪካችን ሌላ ታሪክ ውስጥ፣ ስኔሩ፣ ሁሉም ነገር ሌላ ታሪክ። በጣም የሚረብሽ ድምፅ ነው የሚወጣው ማለት ነው። ስለዚህ እየቀነስ ነው እናያለን። ከላይ ጋር መተን ሴንሲቲቪቲውን ትንሽ እንቀንሳለን ማለት ነው። እንደዚህ እየሰማን ሚክስ እናደርጋለን። አሁን ይሻላል አይደለ? ይሄ መጨረሻ ላይ ሲሆን ስለዚህ ሴንሲቲቪቲውን ትንሽ እንደዚህ እንቀንሰዋለን። ከዛ እዚህ ጋር
መተን ሪሊስ ታይም አለ። ሪሊስ ታይም ማለት ይሄ ኢፌክቱ ድራሙ ላይ ቻል የሆነ ተጽዕኖ ካደረገ በኋላ የሚመለስበት ታይም ማለት ነው። ሪሊስ ታይም የሚለው ማለት ነው። ስለዚህ እሱን ከፍ አደረጋችሁት ማለት ኢፌክቱ ድራሙ ላይ ይቆያል ማለት ነው። ሪሊስ ታይሙ በጣም ከቀነሳችሁት ቶሎ ድራሙን አፌክት እንዳደረገው ደግሞ ወደ ቀድሞ ይመልሰዋል ወይ ደግሞ ድራይ ሳውንድ የምንለው እንዲያወጣ ማለት ነው። ይሄኛውን ደግሞ ስታቆዩት እንደዚህ ይሆናል። ይሄ ሪሊስ ታይም ብቻ ነው ኢፌክቱ የሚመጣበትና የሚሄድበት። ስለዚህ ዲኤስፒ አልኳችሁ ይሄው እዚህ ጋር በርቶ ነው ያለው። ዲኤስፒ የሚለው ማለት ነው በርቶ ነው ያለው። የሚታያችሁ ከሆነ ዲኤስፒውን ስታጠፉና ስታበሩ ትልቅ ልዩነት ነው የምታገኙት ድራማችሁ ላይ ማለት ነው። ስለዚህ አሁን ደግሞ ሁለቱን እየሰማን እናያለን እንዴት ነው ኢፌክት ማለት ምን አይነት ለውጥ አምጥቷል የሚለው ማለት ነው። ይሄ በኢፌክት ነው ያለ ኢፌክት አያችሁት? ይሄን ሳበራው ይሄ በኢፌክት ነው ያለ ኢፌክት ሶ ይሄ ብቻውን ትልቅ ልዩነት ነው የሚያመጣው። ከዚህ ጋር እንወጣለን። ከወጣን በኋላ እዚህ ጋር ምንድነው የምታገኙት? አማውንት። ይሄ ኢፌክቱ አማውንቱ ከፍ ብሎ የሚሰማበት አማውንት ድራማችን ላይ ማለት ነው። ዋልዝ እስቲ እንስራ። እስቲ ያለ ኢፌክት perfect ايه ያለ ኢፌክት ማለት ነው። so በጣም ትልቅ ልዩነት ነው ያለው ሁለቱ መሃል። በጣም ከዚህ ቪዲዮ ተመራጫል በተስፋ አረጋለሁ። ሁለተኛው ነገር እዚህ ጋር መታችሁ የምታገኙት EQ የሚለው ቦታ ላይ ማለት ነው። እዚህ ራይት ዋኑ ላይ ቤዙን መቀነስ ትችላላችሁ እንደዚህ ለብቻ ማለት ነው። ስለዚህ ቤዙን ደግሞ ከፍ ማድረግ ትችላላችሁ። እዚህ ጋር ጥራቱን ትሪብሉ ማለት ነው መጨመር ትችላላችሁ መቀነስም ደግሞ ትችላላችሁ። ስለነዚህ ነገሮች ሌላ ጊዜ በደንብ በሰፊው ቪዲዮ ጄላችሁ መጣለሁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ተባረኩ።